እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። ለእናንተ አንድ ላይክ አንድ ሰብስክራይበር ቀላል ሊሆን ይችላል፣ እኔ ግን ስለሚያስፈልገኝና ስለሚጠቅመኝ ስለማበረታታኝ ላይክ በማድረግ እንዲጀምሩት እያልኩኝ ዛሬ ወደ ያስኩላችሁ ቪዲዮ የማልፍ ይሆናል። የቪዲዮ እንግዲህ ስለ ቴሌግራም ይሆናል ማለት ነው። ቴሌግራም ላይ ብር መቀበል መላክም እንችላለን። እስከዛሬ ድረስ እንግዲህ የምንለቀው በፓክስፉል፣ ፔፓል ወይም ደግሞ ትረስት ዋሌት ሌሎች ፕላትፎርሞችን ነበር የምንጠቀመው። ነገር ግን ቴሌግራም እኔ ጋር መጠቀም ትችላላችሁ ብሎ ስላመጣው ይህንን የማሳያችሁ ይሆናል። ይህንንም ለመስራት እዚህ ጋር ቀጥታ አት ብለን እንጀምርና አት ዋሌት ብለን እንጽፋለን። አት ዋሌት ካልን በኋላ እዚህ ጋር ይሄኛው ላይ ሁለተኛው ላይ ያለውን ክሊክ እናደርግና እንደምትመለከቱት በዚህ መልኩ ያመጣልናል። ከዛ ስታርት የሚለውን እንነካለን። እንደምትመለከቱት ስታርት ስትሉ በዚህ መልኩ ዋሌት ኢን ቴሌግራም ይላቸዋል፣ ሜድ ፎር ክሪፕቶ ይላቸዋል። እንግዲህ መገበያየት በኢትዮጵያ ብርም መገበያየት እንደምንችል በቴሌብር፣ በአቢሲኒያ፣ ሌሎችም ባንኮች የማሳያቸው ይሆናል ማለት ነው። እዚጋ ኦፕን ዋሌት ትሉታላቸው። ኦፕን ዋሌት ስትሉት እዚጋ ካልመጣላቸው እዚጋ ሶስት ነጠብጣቡ ላይ ዝች ጋ ኦፕን ዋሌት ብላችሁ እዚህ ጋር የማይመጣ ከሆነ እዚህ ጋር ሶስት ነጠብጣቡ ላይ ወይም ደግሞ ይሄ ነው የሚባለው ላይ እዚህ ጋር ታገኙታላችሁ ማለት ነው። እዚህ ጋር ኦፕን እያልኩት ነው። አሁን እዚህ እንደምትመለከቱት አሁን ዋሌት እዚህ ጋር አለ። ስለዚህ እዚህ ጋር ዋሌት ከፍታለሁ ማለት ነው። ነገር ግን እዚህ ጋር ተርም ኦፍ ሰርቪስ ምናምን አንዳንድ ጊዜ የሚላችሁ ይኖራል። እኔ በፒሲ ነው የማያሳያችሁ ያለሁት። በስልካችሁ ቀጥታ ማየት ትችላላችሁ። እንደምትመለከቱት አሁን ትረስት ዋሌቱ እየመጣ ነው ማለት ነው። እንደምትመለከቱት ልክ በዚህ መልኩ እየከፈተልኝ ነው። እናንተ አግሪ ተርም ኦፍ ሰርቪስ ብላችሁ ትመጣላችሁ በስልካችሁ ከሆነ። በፒሲ ነው እያሳዩችሁ ያለሁት። እንግዲህ እንደምትመለከቱት በዩኤስዲቲ ወይም በዶላር በሌሎችም በቢትኮይን ያስቀምጣል ባላንሱ እንደምትመለከቱት። ከዛ ወደ ሴቲንጉ ገብተን ነው ይህን ከማየታችን በፊት የምናየው። እዚጋ ሴቲንግ ዝገቡና እንደምትመለከቱ ሴቲንግ ዝ የሚል አለ። እንደምትመለከቱት አይዲንቲፊኬሽን ሌብል አለው። ቤዚክ የሚለው የመጀመሪያው ቤዚኩን ነው የሚያስቀምጠው የመጀመሪያው ማለት ነው። ያለምንም ቅድመ ሁኔታ ቴሌግራም ለእናንተ ያመቻቸው ምለኛ ያመቻቸው ማለት ነው። እዚጋ እንገባና ቤዚክ የሚለውን ስንመለከት ቤዚክ ላይ በቀን ምን ያህል ትራንዛክት ማድረግ እንችላለን፣ ኢንካሚንግ ትራንዛክሽን ይላል። እንደምትመለከቱት ኢር ከረንት ሌብል ይላል። እንደምትመለከቱት እስከ 1000 ዩሮ ድረስ ፐር ዴይ መላላክ ይችላል፣ ፐር መንዝ፣ ካርድ ፐርቸዝ እያለ ዜጋ የሚያስቀምጣቸው ሌብሎች አሉ። ኤክስቴንድ ሲሆን ደግሞ አይዴንቲፊኬሽን ካርድ ስትጠቀሙ ወይም ደግሞ ናሽናል አይዲ ስትጠቀሙ በዛ ቬሪፋይ ስታደርጉ መጠቀም የሚችሉትን እንደ እስከ 50,000 ዩሮ ድረስ እንደምትመለከቱት በወር ደግሞ እስከ 500,000 እያለ እዚህ የሚያስቀምጣቸው አለ። አድቫንስድ ስትሆኑ ደግሞ ምን እንደሚያስፈልጋቸው ፐርዳይ ኢንፊኒቲ እንደሆነ እስከዚህ እስከዚህ የማይባል እንደሆነ የሚያሳየን ማለት ነው። እነዚህን እንግዲህ ለምሳሌ ወደ ሁለተኛው ሌቭል መምጣት ብፈልግ ሁለተኛው ሌቭል ላይ መምጣት ብፈልግ እዚህ ላይ ምን ያስፈልገኛል የሚለውን ያስቀምጥልናል። እንደምትም ቬሪፋይ ዩዚንግ ናሽናል አይዲ ይላቸዋል። እንግዲህ ፓስፖርት ሊሆን ይችላል። ናሽናል አይዲ ካላቸው ናሽናል አይዲ በነዛ ቬሪፋይ ማድረግ ይችላል። ዝጋ ኮንቲኒው ብላቸው ቬሪፋይ ማድረግ ትችላላችሁ ማለት ነው። ሁለት ነገሮችን ራሳችሁን እያንቀሳቀሳችሁ ዙሪያውን ፎቶ ለማንሳት ይፈልጋል። ኮንቲኒው ትትሉትና እንደምትመለከቱ የመጀመሪያው ፕሮቫይድ አይደንቲፋይ ዶክመንት ይላቸዋል። እንግዲህ ከ18 ዓመት በላይ መሆን ይኖርባቸዋል ብሎ እነዚህ ያስቀመጣቸዋል። ራሳቸውን አንገታቸውን ቼክ ያደርጋል። እዚ ጋር ፎቶ ትነሳላችሁ፣ እዚ ጋር ታስገባላችሁ። ከዛ ምን ይሆናል ቬሪፋይ ታደርጋላችሁ ማለት ነው። ይህንን እንመለስና ይህንን ዶክሜንት አዘጋጅታችሁን ማስቀመጥ ይኖርባቸዋል። አሁን ዶክሜንት ስላላዘጋጀው ወደ ኋላ መለስ እናላሳያቸው። ሌላው እንግዲህ እዚጋ ይህንን ካልን ሌላው እንግዲህ እዚጋ ከረንሲውን መቀየር እንችላለን። ከረንሲውን ለምሳሌ በኢትዮጵያ ብር ካረኩት እዚጋ በኢትዮጵያ ብር ያደርገዋል ማለት ነው። እንደምትመለከቱት እዚጋ ባላንስ የሚያሳየ በኢትዮጵያ ብር ነው። መቀባበል ስለሚቻል ይሄን እንምላቸው። እንግዲህ ሲል አድ ክሪፕቶ ብለን እናየዋለን። አድ አድርገን የምናየው ነገር ስላለ ነው። ለምሳሌ እኔ አሁን መላክ ወይም ደግሞ ዶላር ከውጭ መቀበል ብፈልግ እዚጋ እነካውና ለምሳሌ ሪሲቭ ብላለሁኝ። ከዛ ይሄ አድሬስ ነው፣ ይሄን አድሬስ ወይም ደግሞ ይሄ ባንክ አካውንቴ ነው ማለት ነው። ይሄንን ከዛ እዚ ኮፒ አደርጋለሁኝ። ከዛ ለምሳሌ ለአንድ ሰው ልላክና ወይም ደግሞ ሴቭ ላረኩት ሜሴጅ ላይ ልላክና ላሳያቸው። ከዛ ይሄንን ሴቭ ሜሴጅ ላይ ወይም ደግሞ የምልከበት ነው ብል ይሄ አሁን ለዛ ሰውዬ በዚህ ልክለት አለው ማለት ነው። እዚህ ላኩለት ይሄ ባንክ ቁጥሬ ነው ማለት ነው። ቀጥታ ባንክ ቁጥሬ ነው። በዚህ ባንክ ቁጥር ይህን ስለምታውቁት ነው ለፓክስ ፎሎ ወይም ደግሞ ትረስት ዋሌት እንደዛ አድርጋቸው ኮፒ እያደረጋቸው ስለምትልኩ ለእናንተ ቀላል ስለሚሆን ብዬ ነው ምትንምላቸው። ከዛ ምንድን ነው የምናደርገው የዛ በዚህ ቁጥር ይልክልኛል ማለት ነው።
በዚህ ቁጥር በዚህ ባንክ አካውንት ይልክልኛል። ይሄን መቀየር ከፈለኩ ደግሞ በዶላር ከሆነ የሚልከው እዚህ ጋር ነው። ዶላር በዶላር መቀየር ከፈለኩ በዶላር ቀይራለሁ ማለት ነው። እዚህ ጋር ወጣና እዚሁ ሴቲንግ ላይ ገብቼ ምን ማድረግ እንችላለሁ? ይሄኛውን ወደ ዶላር ቀይረዋለሁ ማለት ነው። ወይም ዩኤስዲቲ ዩኤስዲቲ ከዶላር ትንሽ ከፍ ይላል። ከዛ ሁኔ ባላንሱን የሚያሳየኝ ምንድነው? በዶላር ነው የሚያሳየኝ ማለት ነው። አድ ክሪፕቶ እንግዲህ የቴሌብር ሁላ ተካቷል። እንግዲህ እሱን ነው የማሳያቸው። እዚህ ጋር አድ ክሪፕቶን ሲናየው አድ ክሪፕቶን በልና እንደምትመጡ ባይ ኤንድ ሴል የሚለውን ይህ ሁለተኛውን እንምረጥና ይህኛውን ባንክ ካርድ ነው የሚለን ይህኛውን እንምረጥና ሁለተኛውን ሴል መግዛትና መሸጥ ወይም ደግሞ መቀበል እዚህ ጋር ያለው እንደምትመለከቱት የልበለው ከዛ ማኔጅ ኤንድ ፔመንት ሴቲንግ ይላል። እዚህ ጋር እንግባና ላሳያችሁ። እዚህ ጋር ግጭቼ ፔመንት ሜተድ ልበለው እንደምትመለከቱ ፔመንት ሴቲንግ አለው። ፔመንት ሴቲንግ እዚህ ጋር አድ ፔመንት ሜተድ ልበለው። እንግዲህ እንደምትመለከቱት ኢትዮጵያ ውስጥ ስለሆንኩ አሁን ይሄ እንትኑን የሚያሳየው የኔ አሁን ስለችው ኢትዮጵያ ውስጥ ስለሆንኩኝ ቀጥታ ኢትዮጵያ ውስጥ ያሉትን ነው የሚያሳይ። ለምሳሌ ይህን ያሳየኛል። ከረንሲው እንደምትማሌው ብር ነው እዚህ ጋር የሚለው። ይህን መቀየር እችላለሁ፣ ዶላር ባረጋው ዩሮ ማድረግ እችላለሁ፣ ዶላር ማድረግ እችላለሁ። ቴበር ግን እኔ አሁን ስለ ኢትዮጵያ ውስጥ ነው እንትን እያልኩት ያለሁት እና የኢትዮጵያውን ላይ ያሳያቸው ኢትዮጵያ ነው ያው ላይ ያለሁት ማለት ነው። ዩሮ ማድረግ እችላለሁ፣ ዶላር ማድረግ እችላለሁ። ነገር ግን ካለሁበት አንጻር እዚህ ጋር እዚህ ጋር ለምሳሌ ቴሌብር አለ። ቴሌብር ስታስገቡ እንግዲህ ዋናው ምን ይጠይቃችሁም ነው አካውንት ካርድ ነምበር ኦር ፎን ነምበር ይላችኋል። ፎን ነምበር እዚህ ጋር ታስገባላችሁ። ከዛ ያኛው ሰውዬ በዚህ ወደ እናንተ ምን ማለት ይችላል ማለት ነው፣ ፔመንት መልእክታችሁን ወደዚህ መላክ ይችላል ማለት ነው። ቴሌብር በፎን ነምበር ያም በፎን ነምበር ወደ ፎን ነምበር ስላስገባችሁ በፎን ነምበር ይሆንና ወደ ዋሌታችሁ ብር ይገባል ማለት ነው። ቴሌግራም አቢሲኒያ ባንክ ካላችሁ ደግሞ እዚህ ጋር አካውንት ይቀመጣል። አቢሲኒያም ሲቪኢ ቴቨር ማለት ነው። እዚያ ያሉት ሌሎች ሲንቀይረው ና ይህንን ሲ ዩሮ እናደርገው ና ዩሮ ስናደርገው ደግሞ ከረንሲው ዩሮ ነው። ስለዚህ ሌሎች ሀገሮችን ያመጣል ማለት ነው። ዩሮ ስታደርጉት ደግሞ አያስቡት፣ የሚያመጣቸውን ሀገሮች የሚያመጣቸውን የባንክ ዝርዝሮች ማለት ነው ና የባንክ ዝርዝሮች እነዚህ ናቸው። ከረንሲውን በቀየር ነው ቁጥር እዛ ይቀየራል ማለት ነው። ይህ እንግዲህ ቴሌግራም እኛንም አካቶ ነው ያመጣ፣ ኢትዮጵያን አካቶ ነው ያመጣው። ቲአርሲ ሌሎችም እንደምትመለከቱ ሌሎች አገሮች መገበያ ያሉ እነዚህንም ማየት በደንብ እናንተ ማየት ትችላላችሁ። እነዚህን አካቷል። ዶላርን ግን እዚህ ውስጥ ዩሮን ነው ያካተተው። እንደምትመለከቱት ዶላር እዚህ ውስጥ የለም፣ ኢትዮጵያ ብር አለ። እንደምትመለከቱት ሌሎች አሉ፣ ዶላር ግን ቀጥታ ስለሆነ ነው እነዚህ ዶላር መላላክ ስለሚችል በዛኛው በኤስዲቲ ቀጥታ ስለሚላክ ያለው እና ይህን ይመስላል። ነገር ግን አንድ ዝግ ላይ ልጨምርላችሁ የሚፈልገው ነገር አለኝ። እሱ ምንድን ነው? ይሄ እንግዲህ ባንክ አካውንታችሁ ሆነ ማለት ነው። ባንክ አካውንታችሁ ከሆነ ቴሌግራም ስትጠቀሙ ቱ ስቴፕ ቬሪፊኬሽን መጠቀም ይኖርባችኋል። ይህ ግድ ማለት ነው። ያ ማለት ቱ ስቴፕ ቬሪፊኬሽን ማለት ሀክ ብትደረጉ እንኳ የእናንተን ስልክ ያልወሰደ ሰው ወይም ደግሞ የእናንተን ስልክ ያላዘ ሰው የእናንተን መረጃ ወይም ደግሞ ብር መላክ አይችልም ማለት ነው። ለምሳሌ ዘ ባላንስ 100 ሺ ሊኖራቸው ይችላል፣ ዋቴቨር ሊኖራቸው ይችላል። የእናንተን ወስዶ ትራንዛክት ሊያደርግ ይችላል ማለት ነው። ስለዚህ ይህንም ምን መጠቀም ይኖርባቸዋል? ቴሌግራማቸው ላይ እዚህ ጋር ወደ ሴቲንግ እንግባ ና ቱ ስቴፕ ቬሪፊኬሽን መጠቀም ይኖርባቸዋል ማለት ነው። ቱ ስቴፕ ቬሪፊኬሽን ግድላችኋል ማለት ነው። ቱ ስቴፕ ቨሪፊኬሽን እዚጋ ሴኩሪቲ ውስጥ ገብታችሁ ሴኩሪቲ እዚጋ ኦን ማድረግ ይኖርባችኋል። ቱ ስቴፕ ቨሪፊኬሽን ኦን መሆን ይኖርበታል ና ይህን የግድ መጠቀም አለባችሁ። ቱ ስቴፕ ቨሪፊኬሽን የግድ መጠቀም ይኖርባችኋል። ቱ ስቴፕ ቨሪፊኬሽን ካልተጠቀማችሁ እናንተ ሀክ መደረግ ቴሌግራማችሁ የመደረግ ፕሮባብሊቲው ከፍተኛ ነው ማለት ነው። በዚህ መልኩ መጠቀም ይኖርባችኋል ማለት ነው። እንግዲህ ይህን ይመስላል። እንዴት እንዳገኛችሁት ባላቅም